ምንድን ነው የተፈጠረው? ልጆትን ለምን አላሳደጉም? ልጅ ኤፍሬም ይባላል። ጠፍቶብኝ ሳይሆን ተከልክዬ ነው። እሱም አያቀኝም። ከስንት ዓመት በኋላ ልጆትን ፍለጋ ጀመሩ? ከ15 ዓመት በፊት ነው ፍለጋ የጀመርኩት። የልጄ ስልክ ይጠራል፣ ግን አንሰር ምሽንም መልእክት ተዋለው አይቀበልም እሱ። አንቺ እኮ ምንድን ነው የምጨቀጭቂ? ከልጄ ጋር አልተለያየ ነው ወይ? ፍሮይን ነች እናቱ ብዬ እኮ አሳድጌዋለሁ ብሎ አለ። በቃ ከልጄ ልታጣኝ ነው የፈለግሽ ማለት ነው ምናምን ብሎ ዘጋብኝ፣ ብሎክ አደረገኝ። ልጅሽ ማን ይጠይቅ? ለዛ ነው እንጂ እሱ እናቱ እንዳልሆነች በደንብ ያውቃል ብላ አለች። በእድሜ እያለሁ አንተን ማየት አንተን መሳም እፈልጋለሁ ልጄ፣ በጣም ናፈቅኩ፣ በጣም ተጠማሁኝ፣ እባክህ ራራልኝ ኤፍሬሜ፣ ስላጠባሁት ጡት ስትሉ እባካችሁ የምትሰሙ ሁሉ ራሩልኝ። አውቆ ጨክኖ ከሆነ የሆነ ነገር ነግረውት ከሆነ እኔ አላቅም እኮ። ጤና ይስጥልኝ። እንኳን ደህና መጡ። እንኳን ደህና ቆያችሁ። ሁሉ መልካም ነው። እሳያው ተዋውቁልኝ። እሺ፣ በዓለም ዙሪያ ያላችሁ ወገኖቼ፣ ማቃችሁም ማላቃችሁ ኢትዮጵያውያን፣ ኤርትራውያን፣ እንዳለ አጠቃላይ ትንሽ ትልቅ፣ ወጣት ወንድ ሴት፣ እኔ ልጠይቅ የመጣሁት በዚህ ሚዲያ ላይ ልጅ ኤፍሬም ይባላል። ጠፍቶብኝ ሳይሆን ተከልክዬ ነው። እሱም አያቀኝም። ስለማያቀኝ ደግሞ እሱ እናቴ ብሎ ፍለጋ አልጀመረም። ግን የእሱ ቤተሰቦች ሙሉ አግኝቻቸዋለሁ። የሚያወሩኝ ወሬ ደግሞ ብዙ ጊዜ ማለት ከ15 ዓመት በፊት ነው ፍለጋ የጀመርኩት። ከዛ በፊት በሆነ ችግር፣ በራሴ ችግር አልቻልኩም ነበር። ከ15 በፊት ግን ወደ አዲስ አበባ ደውዬ ሱዳን ከሄድኩኝ በኋላ አባቱን አገኘሁት። ዛሬ እኮ ሰኞ ነው፣ ለምን እሁድ አልደወልሽም ብሎ ተናገረኝ። እንደዛ ሆኖ እያለ ግን በነበርኩበት ስራ ቦታ መስሪያ ቤቱን ለቀን ስለሄድ ቢደውልም አያገኘኝም እና በዛ ምክንያት አልተገናኘንም። ከዛ በኋላ ስልክ ቁጥሩ ጠፋብኝ። ከዛ በኋላ እነሱ ጋር መገናኘትም አልቻልኩም። በጣም ለረዥም ጊዜ አለቀስኩኝ። እንደዛ ሆኖ እያለ ወደ ኢትዮጵያ መምጣት ስለነበረብኝ ኤርትራና ኢትዮጵያ እንደተለያዩ አላቅም። ወደ ኢትዮጵያ መጣ። 20 ዓመት ረፍት ወስጄ ልጄን ይዤ እንደዛ ሆኖ እያለ ግን እሱንም አላገኘሁትም። ኤርትራና ኢትዮጵያ ተጣልተው እሱ እስር ቤት ነበረ። ልጆቹንና ሚስቱን ወደ ኬንያ ነው የላካቸው ተባልኩ። እንደዛ ሆኖ እያለ እኔ እሱን ስላላገኘሁኝ ተመልሼ ግን ወደ ነበረው ጋራጅ፣ የእሱ ጋራጅ ሄጄ ኪዳነ ለሚባለው ጠየቅኩት። ኪዳነ ስልክ ይሄ በዚህ ስልክ ነው የማገኘው፣ ኬንያ ነው ያለው እንቺ ብሎ ሰጠኝ። እዚሁ አዲስ አበባ እንዳለሁ ሞከርኩት፣ አልሰራልኝም። ግን የመስሪያ ቤቴ ሰዎች የኤንጂኦ ሰራተኞች ስለነበሩ ወደ ኬንያ ናይሮቢ ስለሚሄዱ ለእነሱ ሰጠኋቸው። ከሰጠኋቸው በኋላ ብደውል የማይሰራ ስልክ ነበር የሰጠኝ። ምንም ተስፋ ቆረጥኩኝ። ተመልሼ ደግሞ በአመት ረፍቴ ደግሞ መጣሁ። እስቲ ትንሽ መለስ ስላድርጎት እናቴ፣ ተከልክዬ ነው ልጄ ስለማያውቅ ፍለጋ እሱን ልገልጽ ብለዋል። ምንድን ነው የተፈጠረው? ልጆትን ለምን አላሳደጉም? ፍለጋ የጀመሩት ኋላ ላይ ነው እና ምንድን ነው የተፈጠረው? የተወኩበት ምክንያት የአባቴ ምክንያት ነው። እሱም ደግሞ የሶስት ዓመት እያለ ነው ትቼው የሄድኩት ልጆትን። የሶስት ዓመት ነው ነበር አጥብቼ አሳድጌዋለሁ። አብረን አንኖርም። አብረን ስለማንኖር ነው በመጨረሻ የተሻለ ኑሮ ስላለው ለእሱ ጥዬው የሄድኩት። የት አካባቢ ነበር? ወደ ጎተራ አካባቢ፣ ያሬድ ቤተክርስቲያን የምታውቂ ከሆነ እዛ አካባቢ ነበሩ። እኔ ግን ቄራ ነው ካጎቴ ጋር ስለሆነ የነበረው እና ያው እንደገለጽኩልሽ አባቴ ታሞ በመምጣቱ ለሱ አስረክቤ ልጄን በቃ ሄድኩኝ። የሶስት ዓመት ሆኖ ነው። በደንብ ያቀኛል፣
ማለት በዛ እድሜው ላይ ማወቅ የሚችለውን ያቅ ነበር። ስልክ ስደውልለት ራሱ ገና ሳልወጣ ለምናት መጭ ምናምን የሚለው እንኳን መልስ ይሰጠኝ ነበር። ከዛ በኋላ ነው የመርሳት እንትኑ የመጣ ማለት ነው። አባቱ ተቀበለ ልጁን ሲሰጠው? አዎ አዎ በጣም ይፈልገዋል። በጣም ተቀበለ እሱ ወደ ነው የተቀበለው። ከዛ በኋላ እርሶ ከሀገር ወጡ? ከዛ በኋላ ነው ከሀገር የወጣው። አባቴን ከእንትን ጸበል ካሳጠውኩኝ በኋላ ከሀገር ወጣውና ሄድኩኝ። ያም መፍትሄ አገኛለሁ ብዬ ነው ለአባቴ። ከዛ በኋላም ደግሞ መልካም ነገር ነበር ያደረገለት ለአባቴ። ከኔ በኋላ እንትን ይለው ነበር፣ እየሄደ ይጠይቀው ነበር፣ የሚያስፈልገው ነገር ያደርግለት ነበር። ልጆት ነው ወይስ የልጆት አባት? ኖ የልጅ አባት። እሺ። ከዛ በኋላ መባክህ በቃኝ ብሎ ሲለውም ወደ ትግራይ እሱ ነው በአውሮፕላን የላከው። ማለት መልካም ነገሩን አለ እንትን አለውም ማለት ነው። ከዛ በኋላ ነው መቀየር የመጣው ማለት ምን እንደሆነ አላቅም። እንደዛ ብቻ በመሃል እየለፋሁ ያለሁ እንደዛ እየተመላለስኩ እንደዚህ አንዷ ደግሞ መጣችና ስመጣ እዚህ ምን አለችኝ? ኬንያ እኮ ሂጄ ነበርና ልጇ እኮ ጠፍቶባት እባክህ እንዴት እናድርግ ብዬ ስለው የአገሩ ስም ስለጠፋባት ቺካጎ ለማለት ስላቃታት የሆነ አገር ጠራልኝ አለችኝ። እና እንዴት ነው ሰውየው የማገኘው ስላት ሰውየውን እንጃ አላቅም አለች። ያንንም ተስፋ ቆርጬ እንደገና የአንድ አመት እረፍትም አቃጥዬ ሄድኩኝ ማለት ነው። እንደዛ እያልኩኝ አመት አመት እረፍት መምጣት ጀመርኩ። ከስንት አመት በኋላ ልጆትን ፍለጋ ጀመሩ? ማለት የራሴ መረጋጋት ስታል ነበረኝ። ከአምስት አመት በኋላ እሱ የስምንት አመት ልጅ ሆኖ ከአምስት አመት በኋላ ነው መፈለግ የጀመርኩት። አባቱም ደውዬ ያናገርኩት ያኔ ነው። ከዛ በኋላ ነው ከቦርሳዬ አድራሻዬ እንዳለ ስለጠፋብኝ ምንም ነገር ማግኘት ያልቻልኩት። ከነሱ ጋር እንትን እንዳይኖረኝም የሆንኩት በዛ ምክንያት ነበር። አሁን ልጆት የት እንዳለ አያውቁ? እንዳለ አውቃለሁ። የት ነው ያለው? ቺካጎ ነው ያለው ተብያለሁ። አሜሪካ አክስትዮዋ አገኛታለሁ እኮ በስልክ እና በእሷ ስልክ እኮ እሷ ስለማታገናኘኝ ከመጀመሪያው ልንገርሽና ነገሩ ከዛ እንደዛ በብዛት ስመላለስ ግን እቺ ኬንያ ሰው አግኝቻለሁ እንደዚህ ብሎኛል ያለችኝ እንደገና እንትና እኮ አለች። ማለት ስሙ አስፈላጊ ስላልሆነ ነው ምናልባት ሊወቅሷ ስለሚችሉ እንትና አለች እና እነ እንትና ጋር እንሂድና ነይ እስቲ ጠይቃት አለች። እሺ ብዬ ስሄድ እሷም ደንግጣ ልጅሽማ ደህና ነው ሰላም ነው ያለው፣ ለነገሩ ግን እሱ በአገር አቋራርጦ ነው የሄደው እና አባቱ ደግሞ ወደ ካናዳ ነው የሄደው ከሚስቱ ጋር ምናምን አለች። እሺ ስልክ ቁጥር ስጭኝ አልኳት። የአክስትዮዋ ግምዣ የምትባለው አክስቱ አብራው ስለነበረች አሜሪካ የእሷንና የእሱን ሰጠችኝ። ስትሰጠኝ መንገድ ላይ እያለሁኝ እየሄድኩኝ እያለሁ እንዳትደውይላት አሁን አለችኝ። ለምን ስላት ምናልባት እሷ ካልፈቀደች እኔ አልችልም አለች። ደወለች እና እንደገና ደውይላት አለች። የልጄንም ሰጥታኝ ነበር። ከዛ የልጄ ስልክት ይጠራል ግን አንሰርምሽንም መልእክት ተዋለው አይቀበልም እሱ። እሷ ግን ትቀበለኛለች አክስቱ። ብዙ ምክንያቶች ነገረችኝ። አሁን ግሪን ካርድ ስላላገኘ እንደዚህ ስለሆነ ላገናኝሽ አልችልም፣ ወንድሙ ደግሞ ወደ ካናዳ ስለሄደ ላገናኝሽ አልችልም አለች። እና እንዴት ላረግ ስላት አሁን እኮ ልጄ ዩኒቨርሲቲ ላስገባ ነው የመጣሁት እና እንዴት ላረግ ልጄ ጥዬ ወደ ሱዳን መለሳለሁ ምናምን ስላት በቃ የሱዳኑን ቁጥር ስጭኝ አለች። የሱዳን ቁጥር ሰጠኋት። ጠበቅኳት፣ አልደወለችልኝም። እንደገና ደወልኩላት። እባክሽን አንዴ ታገሽኝ ግሪን ካርድ አላገኘም አለችኝ። አሁንም ለምን ግሪን ካርድ ካላገኘ ይረበሻል አንቺን እንደዚህ ካል ነው ምናምን አለችኝ። አሁንም ቆየውና ከስድስት ወር በኋላ ደግሞ ደወልኩኝ። አሁን ያን ምክንያት ነው የሰጠች። ከዛ በኋላ ግን በቃ ምንም ማድረግ አልቻልኩም፣ ጸጥ አልኩኝ። መጨረሻ ላይ እንደገና ደወልኩላት። ስምንት ወር ቆይቼ ደስ ይበልሽ ግሪን ካርድ አግኝቷል ልጅሽ አለችኝ። እሺ ለምን አታገናኝኝም? አባቱን ለምን አትጠይቂም አለችኝ። የአባቱ ቁጥር ስለሌለኝ ነው እባክሽን ስላት አይ እኔማ የእሱን ቁጥር አልሰጥሽም አለችኝ። አሁንም በሌላ ሰው አገኘው ቁጥሩንና ደወልኩለት። እኛ እኮ ሱዳን ሀገር አስፈልገንሽ እንደዚህ ብለንሽ የሚለው ወሬ አወራ። በሰላም ነበር፣ ደህና ነበር ያነጋገረኝ። መጨረሻ ላይ ደግሞ እሺ እና ምን ላድርግ ልጄን አገናኘኝ እኮ ነው ያልኩት ስለው
እኔ እጆ መጣና ትድሪዋለሽ አላገባም እጆ መጣለው ምናምን አለ እሻልኩት አመንኩት ከዛ ቀጠለና ሲዘገይብኝ ደወልኩለት እንደገና ስደውልለት እንደገና አንቺ እኮ ምንድነው መጨቀጨቂ ከልጅ ጋር አልተላይ ነው ወይ ፍሮይን እነች እናቱ ብዬ እኮ አሳድገዋለሁ ብሎ አለ እንዴት ይሆናል እኔ ለብዙ ህዝብ እኮ ነው የተናገርኩት ግብጻውያን ስደናውያን ኤርትራውያን ብዙ ህዝብ ሰምቷል እኮ ድንገት አግኝተውት እንኳን ቢነግሩት ላንተ ምን ይመስልሃል ለምን እንደዚህ አልከው ምናምን ስለው በቃ ከልጅ ልታጣኝ ነው የፈለግሽ ማለት ነው ምናምን ብሎ ዘጋብኝ ብሎክ አደረገኝ ከዛ በኋላ ስን ማግኘት አልቻልኩ እህቱ ጋር ደወልኩላት በዛኑ ቀን ማለት ነው አንድ አመት ሙሉ ስልክ አላነሳም ብላኝ ነበር በዛን ቀን ስደውልላት ግን አነሳችውና አንቺ ለምን ነው መጨቀጭቂኝ አባቱ ጠይቀል አልኩሽ ሞ ያለችኝ ስትለኝ እኔ አባቱን ጠይቀያ ሆን ስልክ ዘግቼ ነው አንቺ ጋር ደወልኩ ስለ ምን አለሽ ያለችኝ እንደዚህ እንደዚህ ያለኝ በየስላት እሱማ ውሸታም በዩ እናቱ እንዳልሆነች በደንብ ያቃል ግን ልጅሽ ማን ይጠይቅ ለዛ ነው እንጂ እሱ እናቱ እንዳልሆነች በደንብ ያቃል ብላ አለችኝ ከዛ በኋላ እና እንዴት ላርክ ስላት እስቲ አጎቴ አለና አጎቴ ይሰርጋለው ከሰርግ በኋላ ተነጋግረን እንመልስልሻለን አለች ከዛ በኋላ ስደውልላት ደሞ አይ አጎቴ ምንም አላለኝም ስለዚህ ምንም ማረግ አልችልም አለች እኔም በቃ ተስፋ መቁረጥ ጀመርኩኝ ከዛ በኋላ ያጎቱ የአባቷ ወንድ ያባቱ ወንድም እዚ ነበርና የሱ ልጅ እዚ አለች እሷን ደሞ በሰውሰው አለች ተብዬ ሰማውና ባካችሁ ላግኛስል እንዳታገኝኝ ሴትዮ ምክንያቱም ፕሮሰስ ይበላሽብኛል አለች ምንም ማግኘት አልቻልኩም እሷ ግን ምን ብላ ነበር እኔ እኮ ሰው የለኝም ባክሽን ልምጣ አገሩ ሳትወጪ እኔ ልምጣና አገር ታስተዋውቂኛለሽ ብሎ ይነበረ ብላ ለጓደኛው አውርታት ነበር በዛን ሰዓት እኔ አለቀስኩኝ ሰው እንደሌለው ልጅ እንደዚህ ብሎ ከመል እንዴት ነው ማያገናኙኝ ብዬ ሳለቅስ እና ምናርግን ልጅቷ እንዳታገኘኝ ፕሮሰስ ይበላሽብኛል ብላለች አሉኝ ልጅቷ እስካሁን አላገኘዋትም ፕሮሰስ ያረጉላት ሰዎችም አጋጣሚ ሆኖ መጡ እኔ ቤት ነበር ያረፉት ግን ያንን ደሞ ሊገልጹ አልፈለጉም ሄደው አልተናገሩም አገናኝሻለሁ አለችኝ ሄዳ ግን ዝም አለችኝ እና ያለፈውበት ጊዜ የለኝም እሱን ፍለጋ አልመከርኩበት የለኝም በምን አጋጣሚ ነው ወደ አሜሪካ ሄደው ልጅት አባቱ ካናዳ ነው አባቱ ያው እንትን ስለሆነ ያው ኤርትራዊ ስለሆነ ኢትዮጵያና ኤርትራ ሲጣሉ ነው እሱ ጋራጅ ነበረው ቀራ እና ከዛ በዛ ምክንያት እሱ እስር ቤት ገብቶ ነበር መሰለይ እኔ ኤርትራና ኢትዮጵያ መለያየታቸው አላቅም በዛ ምክንያት ነው እሱ ከእስር ቤት አውጥተው ወደ ኬንያ ቤተሰቡ ስለላከ ወደ ኬንያ ነው የሚሄደው ብሎ ወደ ኬንያ ሄደው እርሱ ምንም መረጃ አልነበረውም አልነበረኝም ኢትዮጵያ መረጃ ዜና አይሰሙም ነበር በፍጹም አልሰማም ምክንያቱም እኔ እንደዚህ አይነት ነገር ላይ እንትን አልልም ነበር በዛ ምክንያት እኔ ማቀው ነገር አልነበረ አሁን አሜሪካ እንዳለ ሰምተዋል ስንት አመቱ ነው አሁን ልጅዎት አሁን ወደ 37 አመቱ ነው ትልቅ ነው ተገናኝታችሁ አታውቁ በፍጹም ስለማያቀኝ እንዴት ያግሩ አርጌ ላገኘው ከዛ በኋላ ግን ደውዬ እንደገና ስልኩ ስቲል ደውል ብዬ ስደውል መስመሩ የለም ከመስመር ለቀዋል የሚል እንትን ሰጠኝ ከዛ ለሳ ስደውልላት ላክስቶ አብሮ ነበር የሚኖሩትና ከዛ አይ እሱ እኮ ለቆ ሄደ ከወንድሜ ጋር ነው የሚሻለው ከአባቴ ጋር ብሎ ሄደ ወዴት ሄደ ስላት ወደ ቴክሳስ የሆነ አገር ጠራችልኝ ከዛ የመጡት ሰዎች ግን ሲጠይቃቸው እሱ እስረኛ ስለሆነ ካቴና ስላለው ወደ አሜሪካ አልሄደም ካናዳ ነው ያለው አሉኝ አባቱ ከወንድሙ ጋር ሄዶ ከሆነ አናቅም አሉኝ ያንንም በቃ ከዛ በኋላ ምንም ላደርግ አልቻልኩ ሙሉ የልጆት ስም አለው ኤፍሬም መጀመሪያ ስሙ ይትባረክ ነበር ከዛ በኋላ ሳምሶን ተባለ ከዛ ኃይለኛ ሆኖ ሲታይ ደግሞ እንደገና ኤፍሬም ተባለ በየትኛው ስም እየተጠራ እንደሆነ አሁን አላቅም እርሶ ግን ያወጡለት ነው የመጨረሻ ስሙ ግን ኤፍሬም ነው አሁን የሚጠራው በኤፍሬም ነው እንግዲህ እዛ ምን እየተጠራ እንደሆነ አላወቅኩም ለምን በፌስቡክም በምንም ነገር አጣዋለች ልጄ
ከልጅነቷ ጀምራ ነው እሷ ፍለጋ የጀመረችው። ያባቱ ስምስ ምህረታብ። እንግዲህ ወይ ይትባረክ ምህረታብ ወይ በሶስቱ ነው እንግዲህ እንትን መሆን የሚችለው። የማየት እድል ቢኖረው ምን ይሉታል እስቲ እንደው ቀጥታ ይሄን ቪዲዮ ያይዋል ብለን ብንል? እኔ የምለው ልጄ ፍሬም ምናልባት የሆነ ነገርም ሰምተህ ከሆነ እኔን ማትፈልግበት እናትህ እንዳልሆነች ፍሬወይኒ ታውቃለህ። እኔን ያልፈለግበት ምክንያት ምን እንደሆነ አላውቅም፣ ግን እኔ በግልጽ ተገናኝተን ወይ በስልክ ተገናኝተን ብንነጋገር ይበልጡ አስረዳህ ነበር ልጄ። እኔ ግን አንተን ነው የምፈልገው፣ ምንም ነገር አልፈልግም፣ ከምንም አንተ ነው የምትበልጥልኝ። እና ማስተዋወቅ የምፈልገው እህት አለች፣ እንደገና ደግሞ እኔ እናትህ ትልቅ ነኝ፣ አሁን ትንሽ አይደለሁም። በእድሜ እያለሁ አንተን ማየት አንተን መሳም እፈልጋለሁ ልጄ፣ በምንም ልክስ አልችልም፣ ግን መርቄ እንኳን እድሜ እንዲያልቅ እፈልጋለሁ። እባክህ ልጄ ፍሬወይኒ አሳድግሃለች። ልክ ነው፣ ፍሬወይኒ እናትህ አጥብታ ሳይሆን አሳድግሃለች። ግን በምን ታሳድግህ በምንም አይገባኝም። እኔ ግን አድግሃል፣ ከእሷ ጋር እናትህ ነች። እኔ እናትህ አይደለችም አልልህም፣ ምናልባት ያንን እንትን እንዳይሰማ እናትህ ነች። ከእኔ ይልቅ እሷ ነች የምትቀርበህ፣ አሳድግሃለች ልጄ። ግን እኔ በጣም ፈለግኩ፣ በጣም ናፈቅኩ፣ በጣም ተጠማሁኝ። እባክህ ራራልኝ ፍሬሜ፣ እባክህ የኔ ልጄ። መጀመሪያ ልጄ አንተ ነህ፣ እህት አለችህ፣ ከእህት ጋርም ተዋወቅ። ይህን እለምንሃለሁ እባካችሁ። ኤርትራውያን እናቶች፣ ኢትዮጵያውያን እናቶች የምታውቁ ሁላችሁ ራሩልኝ። ስለ ወላድ እናት ስትሉ፣ ስላጠባሁት ጡት ስትሉ፣ እባካችሁ የምትሰሙ ሁሉ ራሩልኝ። እባካችሁ ከእሱ ምንም ነገር ፈልጌ አይደለም፣ ልጄን ነው የፈለግኩት። እባክህ ልጄ ራራልኝ። እንግዲህ አሜሪካ ካለ ይህን ቪዲዮ ስለ ቤተሰቡ የሚያውቅ በቀላሉ ያደርሱታል ብዬ አስባለሁ። እግዚአብሔር ዋቀው። እንግዲህ አውቆ ጨክኖ ከሆነ የሆነ ነገር ነግረውት ከሆነ እኔ አላቅም እኮ ምን ብለውት እንደሆነ አላቅም። በእርግጥ አክስት ያው ሳገኛት እኮ እግዚአብሔር ለእኔ ሲል ነው አንቺ እንድ ድምፅሽን እንድሰማ ያደረገኝ። ምን ለምን ስላት ሞተች ለአንቺ ስትል ጅዳ ሄዳሉ ብላ ነው በረሃ ላይ የሞተች ብላ አለችኝ። ይህም ብለውት ከሆነም አላቅም፣ ሞታለች ብለውትም ከሆነ አላቅም። እኔ ሊሆን ይችላል ለእሷ እንደዛ ካሏት እኮ ለእሱም እንደዛ ብለውታል ይሆናል። አላቅም ለምን ፍሬወይኒ ነች እናትህ ብዬ አሳድጌዋለሁ ሲለኝ ለምን እንደዛ እንዳለው እንኳን አይገባኝም። ስለዚህ እኔ አላቅም። ለዚህ ልጄ እባክህ እባክህ ልጄ እባክህ ልጄ እባክህ አንድ ቀን ድምፅህን እንኳን ልስማ፣ ባታየኝም ድምፅህን ልስማ ልጄ ብዬ ልጥራ፣ አንድ ጊዜ ብቻ አንድ ጊዜ ብቻ ይፍዬ፣ አንድ ጊዜ እኔ ልጅ አንድ ጊዜ አንድ ጊዜ እዘንልኝ የኔ ልጅ። ልጆች ወልደህ እኮ ታየዋለህ፣ ታውቀዋለህ ስሜቱ። የልጄ ስልክ ሰላም ትባላለች፣ 0923 780082 ነው። በዚህ ልታገኙኝ ትችላላችሁ፣ ምክንያቱም አንድ ላይ ነን ያለችው ያለ ነው። የተቸገርኩት ነገር ያለ እንዳይመስላችሁ፣ ተቸግሬ አይደለም፣ ልጄ ታስተዳድረኛለች ያለችው። ስለዚህ እባካችሁ ተባበሩኝ። እባካችሁ የምትሰሙ ሁሉ የምታዩ ሁሉ ዝም አትበሉኝ፣ አትጨክኑ። እባካችሁ ስለ ሰው አትፍሩ፣ እግዚአብሔርን ፍሩ። ተባረኩልኝ። እሺ፣ ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። ሰብስክራይብ በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ ላይክ፣
ሐሳቦን ለማካፈል ኮሜንት፣ ለሌሎች ለማጋራት ደግሞ ሼር ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ ነው።